አቶ ተስፋይ ኃይሉና ወይዘሮ ጽጌ ገብረህይወት ይባላሉ። እድሜ ዘመናቸውን ወልደው ከብደው ከኖሩበትና ሀብት ንብረት ካፈሩበት ምዕራብ ትግራይ በግፈኛ ኃይሎች ተፈናቅለው በሀገረ ሰላም ካምፕ ይገኛሉ። ታዲያ ጠላቶች በትግራይ ህዝብ ላይ ጦርነት ከመወጃቸው በፊት በሰላም ጥሩ ኑሮ ይኖሩ እንደነበር ይናገራሉ። ከተማ ማይጋ ሆነና በጣምና ጽቡቅ መናወር ነርና ሰላም ማይጋ ባያለን በጣም ጥሩ ኑሮ እንኖር ነበር። ባለቤቴ የመንግስት ሰራተኛ ነበር። ስኳር ፋብሪካ ውስጥ ነበር የሚሰራው። ልጆች አሉን። ጥሩ የሚባል ኑሮ ስለነበረን ልጆቻችን በጥሩ ሁኔታ እንከባከባቸው ነበር። ባለቤቴም ስራ ስለነበረው ጥሩ ነበርን። ማሽላ ላይ 20 ኩንታል 30 ኩንታል 30 እና 40 ኩንታል ማሽላ የምናስገባበትን እርሻ ጥለን ነው እዚህ የምንገኘው። በጣም ጥሩ ኑሮ ነበረን። ቤተሰቤን በደንብ አስተዳድር ነበር። እንኳንም ለራሴ ለሌላ መታረፍ ነበር። አሁን በጠላት ምክንያት መጥፎ ሁኔታ ውስጥ ወድቀን እዚህ የስደተኛ መጠለያ እንገኛለን። በእንቅርት ላይ ጆሮ ደግፍ እንዲሉ ከቀያቸው በግፍ መፈናቀላቸው ሳይንስ በትግራይ በተፈጠረው ከበባና ክልከላ ምክንያት ያሉበት የስደተኛ መጠለያ ካምፕ ውስጥ አስከፊ ህይወት እያሳለፉ እንደሆነ በመግለጽ ወደ ቀድሞ ኑሯቸው መመለስ እንደሚፈልጉም ይናገራሉ። ማይድማ ናአቶ ናፍት ገዛ ወሐዝማ ክረምት ነው። ዝናብ በጣም እያስቸገረን ነው። መሬት ላይ ነው የምንተኛው። ለምንን ሰዎች የሰጡን ፍራሽ በስብሷል። የምንለብሰው ልብስ የለንም። በጣም ጨንቆናል። ልጆቻችን ልብስ አጥተዋል። ጫማ አጥተው በባዶ እግራቸው እየሄዱ ነው። ልጅ ሲታመምብን እንኳን ህክምና መሄድ አንችልም፣ ምክንያቱም መድኃኒት የለም። ከዚ ናይና ድልየት ማለት እዩ ያው ዘሎ ተፈናቃሊ አሁን የኛ ፍላጎት ወደ ቀድሞ ቦታችን መመለስ ነው። ሰንወድ ነው ተቸግረን እዚህ የምንገኘው። ፈጣሪ ከፈቀደ ጠላት ከመሬታችን ወጥቶ ወደ ቦታችን መመለስ እንፈልጋለን። ወደ እርሻችን ወደ ቤታችን መሄድ እንፈልጋለን። ስለዚህ ቱ ጸገም ጣም ከቢድ ዝኒ እዚ ስካብ ሕዝውን ብቱ ህዝብን ከተማ መምሕዳርን ያለንበት ሁኔታ በጣም አስቸጋሪ ነው። እስካሁንም በህዝቡ ድጋፍ ነው ያለነው። አሁን ግን በከበባው ምክንያት ህዝቡም ተቸግሯል። እዚህ መጠለያ ውስጥ ብዙ ህጻናት የሚበሉት አጥተው የሚለብሱት አጥተው ተቸግረዋል። እዚህ የምግብ እጥረት ተከስቷል። አብዛኛው ሰው ከዚህ መጠለያ እየወጣ በየገጠሩ እየሄደ ነው፣ እየለመነ እየኖረ ያለው። ተፈናቃዮቹ አክለውም የተፈጠሩት ችግሮች በሰላም ተፈተው ጠላቶች በኃይል የያዟቸውን የትግራይ መሬቶች እንዲለቁ የጠየቁ ሲሆን፣ ካልሆነ ግን እንደ ሁልጊዜው ከመንግስታችንና ሰራዊታችን ጎን ተሰልፈን ለህልውናችን እንታገላለንም ብለዋል።